በዛሬው ቪዲዮ ላይ ተከላ መርሃ ግብር ላይ ጠቅላይ ሚኒስትር አብይ አህመድ ተገኝተዋል። የተላለፉ መልእክቶች ምንድናቸው? ችግኝ ተከላው ሂደትስ በጥቅሉ ምን ገጽታ ነበረው? ወያለምናው ይላል ድምፅ ድምፅ ስቱኛል ጀምር እኔ በጣም ደህና ነኝ። በቃ ባክ ጀምሮ ይቆረጣል። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እንዴት ሰነበታችሁ? እንደምን ሰነበታችሁ? እኔ በጣም ደህና ነኝ። ያው የመጀመሪያ ጊዜ ነው ሪአክት ቪዲዮ ስሰራ። እንግዲህ ያው እንተዋወቅ። መጀመሪያ ምንቴ ይባላል ካላወቃችሁ፣ ማይንስ ነው ሰርቲ። ያው እንግዲህ ዛሬ ከኔ ጋር በጣም አሪፍ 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 የሚባል ሰዓት ይኖረናል። እንግዲህ ያው አሪፍ መላቸው ነው ሪአክሽን ቪዲዮዎች ይዤ መጥቻለሁ። ቪዲዮዎቹን እኔም አላየኋቸውም፣ ጓደኛዬ ነው የሰጠኝ። እንግዲህ እስቲ ያው እንመልከታቸው ይሻላል። እስቲ ወደ ሪአክሽን ቪዲዮ ልግባ። እሺ ከየትኛውን ጀምር? ከዚህኛውን ጀምር ይሻላል። ከብር ከብር በጣም ይገርማል እንጂ የሶስተኛዋማ የባሰች የባሰች በቃ የዚች የባሰ ነው። አይ ብቻ በጣም በጣም የዚህ ቪዲዮ ውሃ ያስጠጣል። አይ ይገየ ቀረ ነው የምስከውም ብቻ ዋጠጡ። እሺ እሺ፣ አሁን አንድ ቪዲዮ በራሴ ልቃላችሁ። የገረመኝ የነቢን ኑር ነው። አንድ በሰሞኑ ሲጋራ ማለት ነው አምስተኛ ነው። ከዛ ጓደኛው በጣም ያሳስበዋል ይህ ጉዳይ፣ ይህን ልጅማ በሆነ መንገድ ማስቆም አለብኝ ሶስተኛነቱን ብሎ የሆነ ዘዴ ይዘይዳል እና ከዛ ልጁ በተኛበት እኒያ ጋር ሲጋራውን ያወጣና ጓደኛው ማለት ነው ቂጥ ውስጥ ይከተዋል። ቂጥ ውስጥ ይከተውና ከዛ ይተኛል። ከዛ ጓደኛው ጠዋት እንደተነሳ የማጨስ ባህሪ አለ የሚገርም ቪዲዮ ተመችቶኛል። በጣም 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 አቢሲኒያ ቫይል የሚለቀቁ ሆኑ ይመቸኛል። እኔ ያው እንግዲህ ሰብስክራይብ ማለት ነው እንዳትረሱ። ይመቻች። እስቲ ወደ ቀጣይ ሪያክሽን ቪዲዮ ልግባ። እሺ አችኛዋል አቡዝና ይመስለኛል ቪዲዮ ማለት ነው። ሁላችንም ቤት ያለች ነው የሚመስለኝ። እንዴት ብትለኝ ትልቅ ማለት ትላልቆች ትልቅ ወንድምና ታናሽ ወንድም ሲመቱ ያለው ሪያክሽን ማለት ነው። በቃ ትንሽ ወንድም የሆነ ሲገራ እንደዚህ አይነት ሪያክት አለው። ኧረ በጣም ይገርማል ብቻ። አይ እስቲ ወደዚህ ነው ተመልካቾቻችን፣ እንደምትመለከቷት ላይ በጣም
ቸኮሌት በህይወቴ እንደ ቸኮሌት ሙሉ ነገር አልነበረም። አላ አሁን ያው ላ ቢሊየን ያክል ነፍሳት ኪሳት በጣም ነው ብሎ እንደ ጠላው እያደረገ ነው ይህ ቪዲዮ ማለት ነው። በጣም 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 አይ ብቻ ይገርማል። ያው ዳንሰኛ ጀሎች ሲገናኙ ናቸው የዳንስ ስራም ተሳቀላችሁ ይመችኛል። በ1980 ዓ ም አንዲት ቂጧ ያየለች ልጅ ተወለደች። ወላጆቿም ገና ቂጧን እንዳዩት ነበረ ወደፊት መተዳደሪያዋ እንደሚሆን የተናገሩት። ቂጧም ከዚህ በላይ ተልቆ እንዲጠቁር በቫዚን እያሹ በኤሌክትሪክ ገመድ ይገርፏት ነበረ። ከ31 ዓመት በኋላ ግን ታሪክ ተቀየረ። ለ31 ዓመት ቫዚን እየታሸ ሲገረፍ የነበረው ቂጧ አፈንግጦ ወጣ። አኩኩሉ በሚባል ዘፈን ላይ ለህዝብ ይፋ ሆነ። በዚህም አላበቃ፣ ይባስ ብሎ ልዩ ልዩ በሚለው ዘፈን ላይ ይባስ ጠቁሮ መጣ። ሁላችሁም ታቋታላችሁ። የኢትዮጵያን የመገላለጥ ኢንዱስትሪ ለማሳደር ሽሮ የሚባል ነገር እርግፍ ተከላ መርሃ ግብር ላይ ጠቅላይ ሚኒስትር አብይ አህመድ ተገኝተዋል። የተላለፉ መልእክቶች ምንድን ናቸው? ችግኝ ተከላው ሂደትስ በጥቅሉ ምን ገጽታ ነበረው? ይኸውልህ ለፍልፈው
ምን ጆሮ ውስጥ ተጣርጓል እንዴ ያልመሰሙ? አረ ብቻ ነው መቾ እስቲ እሺ ብለኝ ከበቂ ገንዘብና ከበቂ ጤና በቂ ጤና ዛሬ ያለን ሪአክቲንግ ቪዲዮ ጨርሰናል። በቀጣይ ቪዲዮ እስከነገናኝ ይመቻችሁ። ፒስ